ሰላም ሰላም፣ እንዴት ናችሁ? ዛሬ በአዲስ ብሎግ መጥቻለሁ። ወደ አኳሪየም ሄደን ነበረ እና ብዙ ሾዎች ነበሩ። ከብዙዎች በጥቂቱ ሁለቱን ወደ እናንተ ይዤላችሁ መጣለውኝ እና የአኳሪየም ኤክስፒሪየንስ ለሌላችሁ ሰዎች ጀስት ሸር ለማድረግ ያክል ነው። ተወዱታላችሁ ብዬ ተስፋ አደርጋለሁ። ኢትስ ዮር ኒት ዮር ቦይ፣ አብራችሁኝ ሁኑ። Anything you want, anything you need. Your mind's got the key ingredient, it's belief.
ዘና ፈተናላችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ይመቻችሁ። ሰብስክራይብ አድርጋችሁ ሰብስክራይብ አድርጉ።